የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የተሰጠ ጋዜጣዊ መግለጫ። የህዝብ ደህንነት፣ ሰላም እና የሀገርን ሉዓላዊነት ማስከበር የመንግስት ተቀዳሚ ኃላፊነት ተጠያቂነትና ግዴታውም ነው። ሀገራችን ከምን ጊዜም በላይ ትልቅና ወሳኝ ዘመን ተሻጋሪ ውሳኔ በምትሰጥበት ሰዓት ላይ ደርሳለች። ችግሯ እጅግ በርትቶ በሰላም ወጥቶ መግባት በህይወት የመኖር ዋስትና ፈጽሞ ከማይታሰብበት ህዝቡ በማንነቱ ተለይቶ እየተጠቃ ያለበት ሰዓት ላይ እንገኛለን። ህዝቡ የራሱ የሆነውንና ቅቡልነት ያለውን መንግስት ለመፍጠር በነፍሱ እየተወራረደ በታላቅ ትዕግስት ነጻና ዲሞክራሲያዊ ስርዓት ለመፍጠር በሚደረግ እልህ አስጨራሽ ትግል ውስጥ ይገኛል። ገዢውን ፓርቲ ጨምሮ ሁሉም የኢትዮጵያ ፖለቲካ ፓርቲዎችና የኢትዮጵያ ብሔራዊ ምርጫ ቦርድ በገለልተኛነት በተገኘበት ስድስተኛውን አጠቃላይ ምርጫ ነጻ፣ ሰላማዊ፣ ፍትሃዊና ተአማኒ ለማድረግ የተገባውን ሰነዳዊ ቃል ኪዳን በውል አለመተግበሩ በስነ ልቦናችን፣ በአስተሳሰባችን፣ በነፍሳችን እየከሰሰን ይገኛል። ስለሆነም አስቸኳይ ያካሄድ ለውጥ፣ ያቅጣጫ ለውጥ፣ ቅንነትን የተላበሰ የጋራ ኃላፊነትና ተጠያቂነት የሚጠይቅ ግዴታ በእጃችን ወድቋል። የምንታገልለት ህዝብ ሰብአዊ መብት፣ በህይወት የመኖር መብት፣ ነጻነት፣ በአጠቃላይ በኢኮኖሚ በማህበራዊና ፖለቲካዊ መብታቸው የእኩል ተጠቃሚነትን የሚያስችል ስርዓት መረጋገጥ ይኖርበታል። ስለሆነም እንደ ኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ቀጥሎ የተመለከተውን የመፍትሄ አቅጣጫ እናስቀምጣለን። አንደኛ፣ መንግስት ለሀገር ጸጥታና ሰላም በቁርጠኛነት በቅንነት ቅድሚያ በመስጠት የፖለቲካ ፓርቲዎችንና ህዝብን ጨምሮ ከባለድርሻ አባላት ጋር መነጋገርና ተአማኒ የጋራ አቋም ላይ መድረስ ይኖርበታል። ሁለተኛ፣ የኢትዮጵያ ብሔራዊ የመረጃና ደህንነት ተቋም ወቅቱን የጠበቀ የቅድመ ማስጠንቀቂያ የሁኔታ ትንተና ለሚመለከተው አካል የማድረስና ከችግሮች ቀድሞ የመገኘት ግዴታና ኃላፊነቱን መወጣት መቻል ይጠበቅበታል። ሶስተኛ፣ የንጹሃን ዜጎች ሞትና የስቃይ ጩኸት አስቸኳይ ፍትህ ሊሰጠው ይገባል። መንግስት በየጫካውና በየሜዳ ላይ ፈሶ በረሃብ በስቃይ ውስጥ ላለው ተፈናቃይ ዜጋ በፍጥነት የመድረስ የዕለት ተዕለት እርዳታ የማድረስና ተፈናቃዮችን መልሶ የማቋቋም ስራ ላይ ትኩረት ሰጥቶ በፍጥነት መንቀሳቀስ ይኖርበታል። ችግር የተከሰተባቸው ቦታዎች በገለልተኛ ወገን የጋራ ምክር ቤቱ በሚወከልበት አግባብ እንዲጣሩና በአጥፊዎች ላይ ህጋዊ እርምጃ እንዲወሰድ አበክረን እንጠይቃለን። አምስተኛ፣ እጅግ ስጋትን ያዘለ ነገር ግን መካሄድ ግድ የሆነበት ስድስተኛው አጠቃላይ ምርጫ ሰላማዊና ፍትሃዊ እንዲሆን መንግስት የፖለቲካ ምህዳሩን በማስፋት ብልጽግናን ጨምሮ ሁሉንም ተፎካካሪ ፓርቲዎች በእኩል የሚያሳትፍ ሜዳ መፍጠር አለበት። ምርጫው በፓርቲዎች መካከል ተወስኖ በመንግስት በደህንነት አካላትና በምርጫ ቦርድ የስራ አስፈጻሚዎች የሚሰጡ አገልግሎቶች ተአማኒና እኩል ተደራሽ መሆን ይኖርባቸዋል። ስድስተኛ፣ የለውጡ እድል እንዳይመክን ጠቋሚ ምልክቶችን ተጠቅመን ቀድመን ማየት ከቻልንና እያንዳንዱ የፖለቲካ ፓርቲ በቅንነት ለህዝብ ጆሮ በመስጠት ከየራሳችን ሳጥንና ከየመንገዳችን ወጥተን የህዝባችንን ህይወትና የሀገራችንን ሉዓላዊነት በተመለከተ በአንድነት ቆመን በጋራ መፍትሄ ለማዳንና ለመዳን የሚቻለው በሰብአዊነት ክብር ላይ ተመስርተን በእኩልነት በህግ የበላይነትና በአካታችነት ስንሰራ ብቻ መሆኑ ሊሰመርበት ይገባል። ሰባተኛ፣ ተፎካካሪ ፓርቲዎች፣ አክቲቪስቶች፣ ሲቪክ ማህበራት፣ ሚዲያዎች፣ በአጠቃላይ የሀገሬ ጉዳይ ያገባኛል የሚል ዜጋ ሁሉ ከሚያጋጩ ትርክቶችና የህዝባቸው
ብዝሃነትና አንድነት የህዝብን ብዝሃነትና አንድነት ከመያፋልስ ተግባር በመቆጠብ በተጠያቂነት መንፈስ ማገልገል ይገባል። አባቶቻችን ለህዝባቸው ሉዓላዊነትና አንድነት ለነጻነታችን ለከፈሉት ዋጋና አክሪ መስዋዕትነት ክብር መስጠት ስለሚገባ ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ እናቀርባለን። በአጠቃላይ ለአንድነታችንና ለሰላማችን ዋጋ በመክፈል ጥላቻን፣ መከፋፈልን፣ ህገወጥነትን፣ መጠፋፋትን ወይም መገፋፋትን አቁመን ባለድርሻ አካላት ሁሉ በአስቸኳይ ተቀራርበው እንዲነጋገሩበት ያሳሰብን መንግስት ያለ ህግ ለሞቱት ንጹሃን ዜጎች እንዲሁም መንፈሳቸውና አይምሯቸው በእጅጉ ቆስሎ ላልዳኑ ዜጎች ፈውስንና ፍትህን እውን በማድረግ ለሀገራችንና ለህዝባችን በታማኝነት እንዲቀርብ እንጠይቃለን። ኢትዮጵያ በልጆቿ ተከብራና ታፍራ ለዘላለም ትኑር። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሚያዝያ 15 2013 ዓ.ም ምረት አዲስ አበባ። አመሰግናለሁ። መጀመሪያ ከኦቤን የተገለጸው ወይም የተጠየቀው ሐሳብ አንደኛው የአሁን ወቅታዊ ጉዳዩ ላይ በተለይ ለማለት የፈለጉት የሰሞኑን ግጭት ይመስለኛል። በአጠቃላይ መታየት ያለበት ይሄ የጋራ ምክር ቤት የአንድ ፖለቲካ ድርጅት አቋም የሚያራምድ አይደለም። ይሄ ጋራ ምክር ቤት በጠቅላላ በፖለቲካዎች በፖለቲካ ፓርቲዎች የተወከለ ነው። የፖለቲካ ፓርቲዎች የተለያየ አቋም ሊኖራቸው ይችላል። ግን የጋራ ምክር ቤቱን ይቅርታ የጋራ ምክር ቤቱ ሲወክሉ ግን ያብዛኛውን ድምጽ እንዲያራምድ ነው የተወከለው። በዚህ መሰረት እኛ እንደ ጋራ ምክር ቤት በጠቅላላ በሀገሪቷ ላይ አሁን እየታየ ያለውን ነገር እንዲስተካከልና ፈር እንዲይዝ ነው የሚመለከታቸው አካላት ሁሉ በዚህ ጉዳይ ላይ ንቁ ተሳትፎ እንዲያደርጉ፣ ጥፋት ላይ የተሰማሩም ከጥፋት ድርጊታቸው እንዲቆጠቡ፣ በአጠቃላይም ለሀገር አንድነትና መረጋጋት ለሰላማዊ ኑሮ የራሳቸውን አስተዋጽኦ እንዲያደርጉ ለማለት ተፈልጎ ነው። ስለዚህ በአጠቃላይ ወንድሜ አንድ ጋዜጠኛ ከአንድ ፖለቲከኛ ያነሰ ሚና የለውም። ስለዚህ አገርን የገነባው ኦሮሞ ነው ማለት ተገቢ አይደለም። እንደ ጋራ ምክር ቤቱ እንዲህ አይነት ሀሳቦች እንዲቀሩ ነው የምፈልገው። ምክንያቱም ብዙ አንዳንድ ፖለቲካ ድርጅቶች አገር የገነባው ገኔ ነው፣ አገር የፈጠረው ገኔ ነው፣ አገር እንዲያደርገው የሚባል ነገር ስላለ ከዚህ መውጣት አለብን። አገር ሁሉም ነው የገነባው፣ አገር የሁላችን ነው። ይሄ አስተሳሰብ በግላዊነት ማሰብ በራሱ ሌላው ምን ሚና አልነበረኝም ወይ ብሎ እንዲያስብ ነው የሚያደርገው። ስለዚህ አነስተኛ ቁጥር ያላቸው ህዝቦችም ከፍተኛ ቁጥር ላለው ህዝብ መብዛት አስተዋጽኦ አድርገዋል። ራሳቸውን እየሰዉ ወይም ራሳቸው ወደዛኛው ህብረተሰብ እየጨመሩ ብዙ እንዲሆን ያደረጉ ናቸው። በሀገር ጉዳይ ደግሞ ማንም ከዚች ሀገር ዋጋ ያልከፈለ ብሔር የለም። ስለዚህ በዚህ ጉዳይ ላይ በጣም አጥብቀን ልንታገለው የሚገባ በተለይ እናንተ ጋዜጠኞች ደግሞ ይህን አስተሳሰብ በከፍተኛ ሁኔታ መቃወም አለባችሁ። በተረፈ በአጠቃላይ በአነሳው ጉዳይ ላይ በሀገራችን የተፈጠሩት ጉዳዮች እገሌ ከገሌ ሳንል በሁሉም ጉዳዮች ላይ ስህተት ፈጻሚዎችን እናወግዛለን። እየሞተ ያለው ሰላማዊ ገበሬ፣ ሰላማዊ ተማሪ፣ ሰላማዊ እናት፣ ሰላማዊ ህጻናት ናቸው። ጠቡን የሚጭሩ ሰዎች አይደሉም እየሞቱ ያሉት። ስለዚህ ለእነዚህ ሲባል ሚዲያዎች፣ እኛም እንደ ጋራ ምክር ቤት ይህንን ነገር ለማስቆም ከፍተኛ ኃላፊነት እንዳለብን በደንብ መረዳት አለብን። ወንድሜ ከኢቢኤስ ያቀረብከው ፓርቲዎች የጋራ ምክር ቤቱን አቋም ላለመቃወማቸው ምን ማረጋገጫ አለ የሚል ይዘት ያለው ነው። ይሄ የጋራ ምክር ቤቱ 5 ስራ አስፈጻሚዎች አሉት። ከዛ ውጭ ደግሞ እንዲሁ በጠቅላላ ጉባኤ ወይም በአባላት ጉባኤ በፓርቲዎች ጉባኤ የተመረጡ 18 የሚሆኑ
ሌላ ንዑስ ኮሚቴዎች አሉ። እነዚህ ንዑስ ኮሚቴዎች ከአምስቱ ስራ አስፈጻሚዎች ጋር ሆነው አስፈላጊውን ነገር ውሳኔ ያሳልፋሉ። በጠቅላላ አሁን የኛ መግለጫ የሁሉንም ፓርቲ ሳቤ ላንጸባርቅ ይችላል። ምክንያቱም ሁሉም ፓርቲ እንደዚህ ቢያስብ ኖሮ ችግር ማይፈጠር ነበር። ችግር ፈጣሪዎቹ ትንሽ ናቸው። አብዛኛው ፓርቲ የሚፈልገው በሰላማዊ ሁኔታ አገራችን ዜጎቿ በሰላም ገብተው እንዲወጡ የሚፈልግ ሰላማዊ ህይወት እንዲኖር የሚፈልግ ነው። በእያንዳንዱ በሚደርሰው በህዝባችን ላይ በሚደርሰው በደልና ስቃይ ሞት የሚደማ ነው በአብዛኛው የፓርቲ። ትንሾች ደግሞ በተለያየ ምክንያት ከጥፋት ጀርባ ተሰልፈዋል። እነዚህን በድምጽ ስለናቸው አብዛኛው የጋራ ምክር ቤቱ መግለጫ እንደሚደግፍ እርግጠኛ ነኝ። ዲያነ ጥያቄም አይነሳም። ከዚህ በፊት የነበረው መግለጫ እንደምታስታውሱት ይሄ አዲስ ስራ አስፈጻሚ ነው። ከዚህ በፊት በነበሩት ወንድሞቻችን ወይም ስራ አስፈጻሚዎች ጊዜ የሆነ ነው። በወቅቱ የነበረው ነገር እኛ አሁን መናገር አንችልም፣ ማን ጋር ተስማምቶ እንደተናገሩ። ዞሮ ዞሮ ግን የጠቅላላ ጉባኤው ለምን መግለጫውን ሰጣችሁ ብሎ አላወገዛቸውም። ስለዚህ የተወሰኑ ሰዎች ቅሬታ አንስተዋል። የነካቸው ሰዎች የእኛም መግለጫ የሚነካቸው ሰዎች ሊኖሩ ይችላሉ። ግን ትልቁ ነገር መግለጫው ትክክል አይደለም የሚባለው በፓርቲዎች ጠቅላላ ጉባኤ ሲወገዝ ነው። ወይም ደግሞ እኛን የማይወክል መግለጫ ወጥታችኋል ብለው በአብዛኛው ድምፅ ሲወስኑ ነው እንጂ ስለተቃወሙ አይደለም። ነፃ አስተሳሰብ ማራመድ ያው የነፃነት ምልክት ነው። ስለዚህ አይሉም ማለት አይቻልም። የሚሉ ሊኖሩ ይችላል። ምክንያቱም የእነሱን ስራ ነው እያወገዝን ያለ ነው። ከዚህ አንጻር በዚህ መልኩ ቢታይ ጥሩ ነው። ሌላ ንዑስ ኮሚቴዎች አሉ። ከእነሱ ጋር ተነጋግረን ይህን መግለጫ መሰጠት እንዳለበት። እነዚህ ስራዎችን እለት በእለት የሚያፋጥኑ ናቸው፣ ከኛ ጀርባ ሆነው ወይ ከኛ ጋር ሆነው። ስለዚህ ብዙ ወይም ደግሞ አብዛኛው የፓርቲዎችን ውክልና ወይም ድምፅ የሚይዙ ናቸው። ከዚህ አንጻር ቅድም እንደነገርኩ መረዳት ያለብን ነገር ሁላችንም ሁሉም አንድ አይነት እንዲሆን መፈለግ የለብንም። ምክንያቱም መግለጫ ስታወጣ አንዱን አካል አንዱን የጥፋት አካል እየወቀስክናለሁ። ስለዚህ በዛ ተቃራኒ የሚቆሙ ሰዎች የሆነ ሀሳብ ሊያነሱ ይችላሉ። ግን ሀሳቡ ውድቅ የሚደረግ ወይም ደግሞ ውክልና የለውም ፓርቲዎቹ አላመኑበትም የሚባለው አላምንበት የሚለው ድምፅ ሲበዛ ነው እያልኩ ነው ያለሁት። አሁን ግን ያለው ሁኔታ ፓርቲዎች ያመኑበት ነው። እንደነገርኳችሁ ፓርቲዎች በአብዛኛው በአሁኑ ሰዓት ኢትዮጵያ ውስጥ እየተደረገ ያለውን የጥፋት የህዝብ ሞት እልቂት እና እርስ በርስ መወነጃጀል፣ ሌላው ቀርቶ የመንግስት አካላት ራሱ ሁለት ጎራ ሆነው በዘር ተለይተው የሚያደርጉትን መቃቃር ፓርቲዎች አይደግፉትም፣ የጋራ ምክር ቤቱም አይደግፈውም። ስለዚህ መሆን ያለበት ነገር ብለን የምናምነው የኢትዮጵያ ህዝቦች በሰላም ገብተው የመውጣት በሰላም የመኖር መብታቸው እንዲከበር በጥፋት ጎዳና ላይ ያሉ የመንግስት አካላት የሚሆኑ ፓርቲዎች የሚሆኑ ሌሎች ቡድኖች ኢቭን እኛም አናዛቸው ራሳቸውን በሌላ ሁኔታ ወይም ደግሞ በአመፅ የተሰማሩ አካላትም ቢሆን ለህዝባቸው ደህንነት ሲሉ ሰላማዊ መንገድ እንዲመርጡ ነው እኛ እየጠየቅን ያለ ነው። ስለዚህ በዚህ ጉዳይ ላይ የጋራ ምክር ቤቱ የራሱን አቋም ወስዶ ነው መግለጫ የሰጠው። ስለዚህ ምንም በዚህ ጉዳይ ተቃርኖ ሊመጣ ቢችልም እኛን የሚያሳስበን ነገር አይደለም። የፓርቲዎች ጠቅላላ ጉባኤ ደግሞ ይህን እንደሚደግፍ እርግጠኛ ነን፣ የተሰጠንም ኃላፊነት ስለሆነ ማለት ነው። እንደ ጋራ ምክር ቤት የምናንጸባርቀው የትኛውን ብሔር የህዝብ ብዛት የበላይነት መገለጫ አይደለም፣ የህዝብ ማነስ ደግሞ የበታችነት መገለጫ አይደለም። ሁለተኛ ደግሞ ማንኛውም ህዝብ በሌላው ህዝብ ላይ አሁን ያልከው መሰል ከዚህ በፊትም የተነሱ ነገሮች አሉ። በሌላኛው ወገን እንዲህ አይነት ድርጊቶች መቆም አለባቸው ነው የምንለው። መቆም አለባቸው ማለት የሚመለከታቸው የድርጊቱ ባለቤቶች ከዚህ እንዲቆጠቡ ነው። ህዝቡንም እናሳስባለን። ለኢትዮጵያ ህዝብ የሚጠቅመው
ተባብሮ በአንድነት ተከባብሮ መኖር ነው። ስለዚህ ይሄንን ያሉ የትኛውም ብሔር ተወላጆች ቢሆኑ ከዚህ ድርጊታቸው ጀርባ ያሉትን ሰዎች የሚጠቅም ነገር መንገራቸውና አለመንገራቸውን አውቀው መራመድ አለባቸው። ህዝቦች እንደ ህዝብ የሚያደርጓቸው ስህተቶች በሀገር ላይ የማይደርቅ ቁስል ጥለው ነው የሚሄዱት። ስለዚህ በጠቅላላ በሁሉም ወገን በኦሮሞ ሆነ በአማራም ሆነ በሌሎቹ ብሔረሰቦችም ላይ አሉታዊ የሆኑ ሀገርን የሚያፈርሱ ወይም ደግሞ ወደ አደገኛ ሁኔታ የሚወስዱ ለሰዎች ለንብረት መውደም ለህዝብ ሞት የሚዳርጉ ድርጊቶች እንዲቆሙ ነው የጋራ ምክር ቤቱ በአጠቃላይ እንዲህ አይነት ነገሮችን ነው የሚያወግዘው። የቀሩትን ሐሳቦች እና ምናልባት መጨረሻም የሚጨምሩት ነገር ካለ ክብር ሰብሳቢዋ ያጠቃሉናል። አመሰግናለሁ። ኦቢኤንን ጥያቄ በተመለከተ ይሄ ነገር እስካሁንም ሲያባላን የኖረ ነገር ነው። አንድ መጥቀስ የምፈልገው ምንድን ነው፣ የአማራ ክልል አስተዳዳሪ አቶ አገኘሁም አንስተው ነበረ፣ ይሄ አማራን አይወክልም። አማራን አይወክልም ግን እስካሁን ሲያጣላን የነበረው እኮ የአንድ ሰው አባባል ለብሔሩ እየተሰጠ ነው። ይሄ አካሄድ ትክክል አይደለም። አንድ ቦታ ላይ ይሄ ተብሎ ነበር እንደሰማሁት፣ ከርዕሰ መስተዳደሩም እንዳዳመጥኩት ይሄ እንደዚህ አይነቱ እንዳይተረጎምና የግለሰቦችና የብሔሮች ማንነት ተለይቶ መታወቅ አለበት። በሱ እንወስዳለን እና የእሳቸውን ሀሳብ ሼር አደርጋለሁ። ስለዚህ በዛን ብንቋጨው መግለጫው ችግር አይፈጥርም ወይ ብላችሁ ላላችሁን ይቅርታ። ደግሞ ወቅቱንም ያለመጠበቃችን ችግሮችን ለመፍታት የሚሞት ሰው እኮ ገመድ አዘጋጅቶ ተንጠልጥሎ 5 ደቂቃ እያለችው ብትደርስ ማዳን ትችላለን። የኛ አካሄድ እስካሁን ለምን አልሆነም ሳይሆን ዝምታው አይደለም መፍትሄው። አሁን ሰዓት ላይም በትክክል ከደረስን ማዳን እንችላለን። ሁለተኛ ደግሞ መግለጫው የሚያስፈልገው ሰፊ ነው የኢትዮጵያ መሬት እና ፓርቲዎችም አባሎቻችንም ከዳር እስከ ዳር ነው ያሉት። እዚህ የምናደርገውን ምክክር ወይም ውይይት ወይም ከመንግስት ጋር ያለንን ነገር ከፓርቲዎች ጋር ያለንን ነገር በትክክል አይሰሙትም። ይህን መግለጫ ግን በሚዲያ ምን እየተደረገ እንደሆነ እንኳን ክሉ ይሰጣቸዋል። በቃ ምን ላይ ነው፣ ምን እያደረጉ ነው፣ መንግስትስ ምን እያሰበ ነው፣ ተቃዋሚዎች ምን እያሰቡ ነው ለሚለው ነገር ትንሽ ኢንፎርሜሽን ያገኛሉ። በዚህ ለዚህ ነው የምናደርገው። እዚህ ጋር የምናደርገው ነገር በቂ ባይሆንም ይሄንን ምርኩዝ አድርገን ግን ከሚመለከተው ደግሞ እንወያያለን። መግለጫ ስናወጣ ምክር ቤቱ የተሰጠው ኃላፊነት አለ። እኛ የምናወጣው መግለጫ አለ። እንደገና ጠቅላላ ፓርቲዎች ተሰብስበው ከነሱ ጋር አጀንዳ ተይዞ የወሰንባቸው ልክ አሁን ባለፈው ያወጣን አይነት መግለጫዎች አሉ። ይህን መግለጫ የምክር ቤቱን ስናወጣ 18 ቋሚ ኮሚቴ አባላት አሉ። 18ቱም ከ18 የተለያዩ ፓርቲዎች ናቸው። ይቅርታ። ስለዚህ ቢያንስ የ23 ፓርቲዎች ድምፅ አለ መግለጫችን ላይ ኮሚኒኬት ስለምንደራረግ በዛ መልኩ ብታዩት ጥሩ ነው። ከኢቲቪ የቃል ኪዳን ሰነድ በተመለከተ ያቀረባችሁልን ጥያቄ፣ የቃል ኪዳን ሰነዳችን በጣም አስማሚ ሰላማዊና ፍትሐዊ ምርጫን ወደ መሬት ላይ የሚያወርድ ነበረ። ፓርቲዎች እርስ በርስ ያላቸውን ነገር ያስራል፣ ስርዓት ህግ አለው። ምርጫ ቦርድ ከፓርቲዎች ጋር ያለውን፣ መራጩ ህዝብ ከምርጫ ፕሮሰሱና ከምርጫ ህጉ ጋር ያለውን ግንኙነት፣ መንግስት ከስራ አስፈጻሚው ጋር ያለውን፣ ከተቃዋሚው ጋር ያለውን፣ እንደገና በመንግስት ኃላፊነት ማስፈጸም ያለበትን ነገር በሙሉ ያካተተ ነው። እነዛ ነገሮች መሬት ላይ አሁን የሉ። በዚህ ምክንያት ነው ገልጸነዋል ሁሉን ነገር። ፖለቲካ ፓርቲዎችም በዚህ ላይ ማንም ተለይቶ ተወቃሽ የለም፣ ሁሉም ነው ያላሟላው። ስለዚህ ያ እንዲሟላ እንፈልጋለን። ያ ሰነድ ወደ ህዝቡ ውስጥ እንዲወርድ እንፈልጋለን። ከዚህ አንጻር ነው የተነሳው። የጋራ የሆኑ ነገሮች ደግሞ ፓርቲዎችን ይወክላሉ በእርግጠኝነት።
ተቀባይነት አለውና ይሄ መግለጫ የመጀመሪያውን የወቀሳችሁበት ደግሞ የመጀመሪያው ኮሚቴ ያቀረበው ላይ ፓርቲዎች መብት አላቸው ግን የጋራ ቃል ኪዳን ሰነዱ አልተከበረም ከመንላቸው ነገሮች አንዱ እሱ ሐላፊነት ተሰጥቷቸዋል ማንዴቱ አላቸው በዛ ነው ያወጡት ስለዚህ የጋራ ምክር ቤቱ አልነበረም ጥፋተኛው የዛን ጊዜም ቢሆን ትረስት ካላረጉ አለ ማሰራት መቀየር ግዚያቸውን ሲጨርሱ ማውረድ መብት ነው ግን የተሰጣቸውን ማንዴት አንቀበልም ማለቱ ራይታቸውም ቢሆን ዲሞክራሲ ነው ብለንም ብንተው ጥፋቱ የምክር ቤቱ አይደለም የፓርቲዎቹ እንደሆነ እንድትወስዱ ማሳሰብ ወዳለሁ ምርጫ ቦርዱም ከኛ ጋር ሐላፊነቱን ሼር ስላደረገ ከዚህ በፊት በተነደፈው እቅድ መሰረት እስከ ሪጅን ያለውን እኛ እየተገኘን ነበር እንዲቋቋም ያሰብ ነው ግን አሁን ከምርጫው ሰዓት ጋር ሌት ስለሆነ ኦልሬዲ እስከ ዞን ድረስ እየተቋቋመ ነው ያለው ኦልሞስት ዞኖቹ ጨርሰዋል ግን በሪጅን ደረጃ ያለውንና የዞኑንም ሄደን ምናየው ይሆናል እሱን ተነጋግረናል በጋራ ምክር ቤቱም ደረጃ ማለት ነው እና ስለዚህ ለነዚህ መፍትሄ ሰጣችሁ እንደዚህ ያሉ ችግሮች በየራሱ ዞንና ቀበሌ ያለውን መስጠት ይችላሉ ብለን ነው ምናምነው ለዚህ ነው የሚቋቋሙት ግን እንከዝ ከነዙ አልፎ የሚመጣ ነገር ካለ እኛም እና ያለን ምርጫ ቦርድ ማየት ኃላፊነት አለበት ግን ባቅማቸው የሚቻለውንና የሚስማሙበትን እዛው ይፈታሉ የምርጫ ምዝገባው መራዘም የዚህ የምክር ቤቱም ጥያቄ ነበር ፎርማሊ በደብዳቤ የጠየቅነው ነገር ነውና አሁን እየተሰጠ ያለው ምላሽ ነው እንጂ አዲስ ነገር አይደለም ከምርጫ ቦርድ ያንን በሱ እንወስዳለን መሬት ላይ ያለውን ነገር በተመለከተ ሁላችንም እዛው ውስጥ ስለሆን ብዙ ማውራትም የሚያስፈልግ አይደለም የጸጥታ ችግር አለ ደሞ ሌላ እዛ የስርዓቱም ችግር አለ ብዙ ነገር አለ ግን እዛው ውስጥ ሆነን ምርጫውን ማካሄድ ግን አማራጭ የለው ለምን ህዝቡ የራሱ የሆነውን ቅቡልነት ያገኘ መንግስት ይፈልጋል ለዚህም ነው ደሞ ይሄን ሁሉ መከራ ታግሶ እየሄደ ያለው ለዚህም ነው እየሞተ ያለው ስለዚህ ምንም ሌላ አማራጭ የለውም ወደ ምርጫ መግባት ግዴታ ነው ግዴታው ደሞ ዛሬ ላይ ሆኖ ነገን መፍጠር ግዴታ ስለሆነ ዛሬ ላይ ካለፍነው ነገ ደሞ ሌላ መከራ ስላለ ነገውን እንኳን አናቅም ዛሬን ነው መጠቀም ያለብን ስለዚህ ይሄ የምርጫ አካሄዱ ምንም አይነት ኦፕሽን ያለው ነገር አይደለም ወደ ምርጫ ተገብቶ ህዝቡ ኦሬዲ ያለውን ትግስት አሁንም በዛው በትግስት ቀጥሎ ራሱ የሚፈልገውን መንግስት ወደፊት ማምጣት አለበት በዛ ምክር ቤቱ ይስማማል ብሔራዊ መግባባትን በተመለከተ ጥረቱ አለ በፓርቲዎች ደረጃ ኦሬዲ ጀምረናል 1 2 3 ስብሰባዎች ድረስ ሄዷል ከሌሎችም ጋር እንደዚሁ ግን እስከ ምርጫው ድረስ እስከ ህዝብ መውረድ አልተቻለም ከጊዜ ጥረት የተነሳ ስቲል ግን ሙከራው አለ በዛ መልኩ ብናልፍ እስካሁን ያለው አካሄድ ይሄን ይመስላል ሌላ ጥያቄ ከለላችሁ ለሴቶች ድል ስላልሰጠው ፓርቲዎቹ ሁለት ፓርቲ እስካሁን ማይሳተፍ ሁለት ፓርቲ ነው ከፈቃድ ከተሰጠው ከ53 ውስጥ ማለት ነው ሁለት ፓርቲዎች ሶስተኛው ፓርቲም ሳምሃው በጣም ትንሽ ሰው ከዛ በጥቂት እጩ ያስመዘገባለ ግን በዋናነት ሁለት ፓርቲዎች ራሳቸውን አግልለዋል ሌሎች ሁሉ ይሳተፋሉ የብሔራዊ ደህንነትና መረጃን በተመለከተ ከልምድ ነው መሬት ላይ ካለው እውነታ ነው አሁን ይሄንን ያነሳ ነው መከላከያም ፖሊስም ፌደራልም ይሁን የአካባቢው ፖሊስ ሚሊሻም ይሁን ይደርሳሉ ቦታው ላይ ግን ሁሉ ጊዜ ህይወት ከጠፋ በኋላ ነው የሚደርሱት ወይም የሆነ ረብሻ ከተፈጠረ በኋላ ነው የመረጃና ደህንነት ዋና ስራ እኮ ቀድሞ ማየት ነው ቀድሞ ማየት መከላከል ነው መከላከል እንጂ ከተፈጸመ በኋላ ማረጋጋት አይደለም ሰርቪሱ ስለዚህ ያንን መሬት ላይ ስለማናይ ነው ያ እንደው የታጣበት ቦታ ካለ ያንን ማስተካከል አለባቸው ብለን ለማስተዋወስ ነው ማሳሰቢያ ነው የሰጠናቸው እሱ
መግለጫውን እንደ መግለጫው ብዙ ጥያቄዎች አሉት። መሬት ላይ ፕራክቲካሊ እንሂድ የሚል መንግስትን የሚጠይቅ የጋራ ምክር ቤቱም አብረን ወርደን ችግሩን እንይ ያለ ነው መግለጫው ላይ። ፕራክቲካሊ ግን ይሄንን እኛ አሁን በተለይ ከብልጽግና ጋር ከመንግስት አካል ጋር እየተደራደርን እየተነጋገርን ያለንበት ነገር ነው ለመሄድ። እኛ ብቻ አንስተነው ሳይሆን የመንግስትም ፍላጎት ስለሆነ መንግስትም ለምክር ቤቱ ጥያቄ ያቀረበበት አለ አብረን እንሄድን ያለበት፣ እኛም ደግሞ አብረን ሄደን እንያልንበት አለ። አሁንም በተጨማሪ እሱን እየጠየቅን ነው። ይሄ መንግስትንም ለማሳሰብ እኛንም እንዲያሳስበን ነው እንጂ ፕራክቲካሊ እየተሰራ ያለ ነገር ነው አሁን የጠየቅሽኝ ጥያቄ።